ገንዘብ ከቤታችሁ ሆናችሁ በበየነ መረብ አማካኝነት እንዴት እንደምታገኙ እንዳቀርብላችሁ ጠይቃችሁ ነበር። ወደሱ ከመግባታችን በፊት ይሄ ቻናል እየተስፋፋ 27000 ሰብስክራይበር በመድረሱ የእያንዳንዳችሁን ላመሰግን እፈልጋለሁ። ምክንያቱም እኔ ቪዲዮቹን ዝም ብዬ በለቅ እናንተ ሼር ባታረጉ፣ ላይክ ባታረጉ፣ ኮሜንት ባታረጉ፣ ሰዎችን ደግሞ ይህንን ቻናል አይታችኋል ወይ ብላችሁ ባትሉ ይሄ ቻናል እዛው እንደጀመርኩት ዜሮ ላይ ሆኖ ይቀር ነበር። 27000 ለመድረሴ የኔ ነገር የሚያንጸባርቅ ሳይሆን የእናንተን የዚህ ቻናል ቤተሰብ መሆናችሁና አጋርነታችሁን የሚገልጽ ነገር ስለሆነ እንኳን አብሮ ደስ አለን ልል እፈልጋለሁ። በመጀመሪያ ኦንላይን ገንዘብ በምን አይነት መንገዶች ይገኛሉ? አንደኛው ማኔታይዜሽን ነው። ማኔታይዜሽን ማለት እንግዲህ ዩቲዩበር ለሆናችሁ ወይም ከዩቲዩብ ጋር ትንሽ እንኳን እውቀት ካላችሁ ይሄ ፓርትነር ፕሮግራም የተባለው አንዱ መንገድ ማስታወቂያ ያ ፕላትፎርም የእናንተ ቪዲዮ ወይም የእናንተ ኮንቴንት ላይ አድርጎ ሰው በተመለከተ ቁጥር ለእናንተ የሚሰጣችሁ የአድ ሬቪኒው ሼር ይኖራል። አድሰንስን ልንጠቅሰው እንችላለን። ማኔታይዜሽን ማለት አንድ በየነ መረብ ላይ የሚገኝ ድረገጽ ያለው ቪዚተር ብዙ ከሆነ ገቢ ሊያስገባ ይችላል። ስለሱ ግን አይደለም ዛሬ ላሳያችሁ የፈለኩት። ዛሬ ላሳያችሁ የፈለኩት ትክክለኛ ስራ ሰርታችሁ ማንኛውም ቢሮ ሄዳችሁ ሲቪያችሁን አስገብታችሁ እንደምትቀጠሩት ቀጣሪው ብቁ ነው ብሎ ካሰበ እንደዚህ አይነት ሂደት ያለው ኦንላይን ማኒ ጄነሬሽን ማሳያችሁ። በዚህ ሲስተሞች እናንተ ማግኘት የምትችሉት ምን ያህል ነው? ወይ ከሳይድ ሀስል ጀምሮ ሚኒንግ ትንሽ ትርፍ ገንዘብ ካላችሁ ስራ ጀምሮ እስከ ሙሉ የወር ወጪያችሁንና ሴቪንግ ሁላ መጀመር እንድትችሉ የሚያስችሉን መንገዶች ነው ዛሬ ይዤላችሁ የምመጣው። የሰራነውን ገንዘብ እንዴት ማውጣት እንችላለን፣ ምን ያህል አስተማማኝ ነው የሚለው ጥያቄ መነሳቱ ለማይቀር ነገር ካሁኑ ከመጀመራችን በፊት ልንገራችሁ። ክፍያውን መቀበል የምትችሉበት በርካታ መንገዶች አሉ። አንደኛው ፓዮኒር ነው። ፓዮኒር ከዚህ ቀደም ሲል እንዴት ማውጣት እንደምትችሉ በዚህ ቪዲዮ ዲስክሪፕሽን ውስጥ በሚገኘው ቪዲዮ ሙሉ ሂደቱን አሳይቻችኋለሁ። ያንን ቪዲዮ ካልተመለከታችሁ አሁን ሄዳችሁ መመልከት ትችላላችሁ፣ አሊያም ደግሞ ይሄ ቪዲዮ ካለቀ በኋላ ሄዳችሁ ማየት ትችላላችሁ። ሁሌ ካርድስ ከቨርቹዋል ዴቢት ካርድ በስተቀር የሚሰጡ አገልግሎቶች አሉ። እነሱ አገልግሎቶች ምን እንደሆኑ ትንሽ የወረፋ ሂደቱ ከተቀዛቀዘ በኋላ ኮንታክት አድርጋችሁ መጠየቅ ትችላላችሁ። እስከ አይባን መቀበል ደረጃ ድረስ ሰርቪስ ይሰጣሉ። ወደ ዋናው የዚህ ቪዲዮ ፖይንት ከመሸጋገራችን በፊት ሌላ ነገራችሁ የምፈልገው ነገር አለ። እነዚህ ኦንላይን ስራዎች ከዚህ በፊት ቪዲዮ ሰርቼ ነበር። ብዙዎቻችሁም ኦልሬዲ ምናልባት ከሰው ሰምታችሁ ሊሆን ይችላል ወይም ጀነራል ኖሌጅ ሊኖራችሁ ይችላል ስለ እነዚህ ፕላትፎርሞች። ብዙ ጊዜ ሰው እኔ ምንም ስኪል የለኝም ይላል። እኔ ምንም ስኪል የለኝም እንዴት ኦንላይን ስራ መስራት እችላለሁ ብሎ ኮንታክት ያደረገኝ አንድ ግለሰብ ምን እየሰራህ ነው ታዲያ? ምን ትሰራለህ? ሰዓትን እንዴት ነው የምታሳልፈው ስል እኔ ቲክቶክ ቪዲዮ ሰራለሁ ብሎ ሊንክ አሳየኝ። ሊንኩን ገብቼ በምመለከትበት ሰዓት ልጁ የሚሰራው ኤዲቲንግ የእውነተኛ ቻናል ትንሽ አሳፈረኝ ለራሴ። እንዴት ብሎ ዩቲዩበር የሚያስብል ችሎታ ያለው ልጅ ነው እና ምንም ችሎታ የለኝም ብሏል። ለምን አይነት ሰርቪስ ክፍያ መቀበል ትችላላችሁ? ወይ አማርኛ ትችላላችሁ። ብዙ ከውጭ ሀገር ወደ ኢትዮጵያ መግባት የሚፈልጉ ኩባንያዎች አሉ። ያላቸውን የድርጅታቸውን ጽሁፎች ወደ አማርኛ መተርጎም ሊያስፈልግ ይችላል። ከባድ አይደለም ይሄ። ምናልባት ብቃቱም የለኝም ካላችሁ ስቴዲየም አካባቢ ሄዳችሁ በትንሽ ብር አስተርጉማችሁ ያንን ማስረከብም የምትችሉበት መንገድ አለ። እነዚህ ዌብሳይቶች ላይ ዛሬ ማሳያችሁ ድረገጾች ላይ ምን አይነት ሰርቪሶች ነው ያሉት? ያሉት ሰርቪሶች ከቪዲዮ ኤዲቲንግ፣ ግራፊክ ዲዛይን እና የመሳሰሉ ነገሮች ጀምሮ እስከ ትርጉም ስራ እንዲሁም ደግሞ አንዳንድ ታስክ ኦሪየንትድ የገቢ ምንጮች አሉ። የመጀመሪያው ዌብሳይት እንየው፣ ከዛ በኋላ ሁለተኛውን ዌብሳይት እናያለን። ኦንላይን ብዙ ስራ መስራት እንችላለን። ስንሰራ ሁሉም ጊዜ ግን ጥንቃቄ መጀመሪያ ማድረግ ይኖርብናል። ጥንቃቄ ደግሞ አንደኛ ፕራዮሪቲያቸው የዛሬ ስፖንሰር ሰርፍሻርክ ናቸው። ሰርፍሻርክ ኦንላይን ቪፒኤን ነው። ከሌላ ፔድ ቪፒኤን ሰርቪሶች የሚለየው በጣም
እናንተን ሴኩሪቲ ለመጠበቅ 24 ሰዓት የሚሰራ አፕሊኬሽን ነው። ይህ አፕሊኬሽን ደግሞ ከሌላ VPNዎች ጋር ዋጋ ስታስተያዩ አይገናኝም። የዛሬ ፕሮግራም ስፖንሰር የተደረገው በሰርፍሻርክ ነው። ከ3200 በላይ ፈጣን ሰርቨሮች በ65 ሀገር ሲገኙ እኔ ላለፉት ሳምንቶች ስጠቀማቸው ነበር። ለሞባይላችሁ ሆነ እንዲሁም ደግሞ ለኮምፒውተር ሁሉም ዲቫይስ ላይ የሚሰራ VPN ነው። ከዚህ ባሻገር በአንድ አካውንት አንሊሚትድ ሎጊን መጠቀም ትችላላችሁ። ከታች የሚገኘውን ፕሮሞ ኮድ በመጠቀም 83% ዲስካውንት እንዲሁም ደግሞ 3 ወር በነፃ ማግኘት ትችላላችሁ። ዛሬ ካዘጋጀውላችሁ ድረገጾች መካከል የመጀመሪያው ፋይቨር ይባላል። I know አንዳንድ ሰው ፊቨር ይለዋል or fever but ያው ስሙ የወጣው ፋይቨር እንግዲህ አሜሪካ ውስጥ አንድ ሰው መደበኛ ተቀጣሪ ከሆነ 9 to 5 job አለው ይባላል and they call them in short በዛሬ ስላንግ ፋይቨሮች ይሏቸዋል። so እነዚህ ፋይቨር የተባሉት ዌብሳይት በጣም ብዙ ፊልድ ላይ ብዙ ሰዎች በቃ መደበኛ ገቢያቸውን ህይወታቸው ላይ የሚያገኙት ከዚህ ድረገጽ ነው። እኔ ፐርሰናሊ ኢትዮጵያ ውስጥ ከነዚህ የሚተናነስ ችሎታ ያላቸው ሰዎች አይመስሉኝም because እዚህ ፊት ለፊት ላይ obviously it's the best that you're going to see ግን ካሉት ብዙ ጊዜ ካያችሁ if you've ever checked this website out ካሉት የማይተናነሱ ግራፊክ አርቲስቶች አሉን። so አንዳንድ በጣም ፖፑላር የሆኑ ፕሮፌሽናል ሰርቪሶች ማለት ይሄ ምን ማለት ነው? እነዚህ ሰርቪስ ውስጥ እናንተ ከምትካተቱ ከሆነ በጣም በቀላሉ በዚህ ድረገጽ ስራ ማግኘት ትችላላችሁ። so voice over, if you can speak clear and fluent English, most likely you can make a very good living on this website. ከዛ በመቀጠል building your brand እንዲሁም ደግሞ you have other services we can look እዚህ ጋር social media management is another job የአሜሪካ ኩባንያ ሶሻል ሚዲያ እዚሁ ማኔጅ ማድረግ ትችላላችሁ። ከመመዝገባችሁ በፊት እንድታዘጋጁ የምፈልገው እችላለሁ በምትሉት ፊልድ ቢያንስ ፖርትፎሊዮ የሆነ ኤግዛምፕል ከዚህ በፊት የሰራችሁትን ስራ 3-4 ብታጠራቅሙ ፕሮፋይላችሁ ሞር ክሊኮች እንዲያገኙ እንዲሁም ደግሞ ቢዝነስ በፍጥነት እንድታገኙ ያደርግላችኋል ማለት ነው። so unlock growth online SEO እዚህ ጋር አለ። SEO መስራት የሚችሉ በጣም ብዙ ሰዎች እንዳሉ ኢትዮጵያ ውስጥ አውቃለሁ and ካልቻላችሁም ይሄ ወደ I guess in the next month or two የምለቀው ኦንላይን ኮርስ አለ። ሙሉ ኮርስ ነው። SEO ደግሞ አንደኛው ሞጁል ነው። so ስለ SEO ከተማራችሁ በኋላ እዚህ ላይ መስራት የምትችሉበት ፕሮባቢሊቲ አለ። so እዚህ ጋር we have illustrations እንደዚህ አይነት ኢሉስትሬሽን የሚሰሩ ብዙ ኢትዮጵያን ግራፊክ አርቲስት አይቻለሁ። ትራንስሌሽኖች አሁን ስለ ይሄ go global በሚለው ትራንስሌሽን እዚህ ውስጥ አማርኛ ትራንስሌሽን አይጠፋም እዚህ ፊልድ ውስጥ so ሌላ መስራት የምትችሉት ስራ ነው። እንዳልኳችሁ በሁሉ ካርድስ በኩል you can accept your payment or በፓዮኒር so እነዚህ ሁለት ኦፕሽኖች አሏችሁ። by the way ማንሳቴ ካልቀረ ሁሌ ካርድስ ዛሬ አዲስ አፕዴት ለቋል። ዳሽቦርድ ሲሰሩ የነበሩትን ስራውን ለማቃለል ሬጂስትሬሽኑን ለማፋጠን ሲሉ ያመጡት አዲስ ዳሽቦርድ አለ። እሱ አሁን ላይቭ ነው። ሁላችሁም ሄዳችሁ ቼክ ማድረግ ትችላላችሁ። ካሁን በኋላም ባላንሳችሁን ቼክ ለማድረግ በዛ መንገድ ነው የምታደርጉት። so አካውንት ክሬት ለማድረግ እንዴት ነው የምናደርገው? እኔ most of the time የተለያየ ፓስወርድ እና ኢሜይልን ማስታወስ ስለማልወድ I'm going to sign in with my Google ከዛ በኋላ ወዴት እንደሚወስደን እናያለን። አመጣን እዚህ ጋር አለን። so እዚህ ጋር refer ስታደርጉም by the way you can get up to $100 ይላል። you can go into your settings ፕሮፋይላችሁ ሄዳችሁ ፕሮፋይል ፔጃችሁ እንደ ፌስቡካችሁን እንደምታሳምሩት ፕሮፋይል ፔጃችሁን አሳምሩ which is basically እዚህ ጋር preview fiverr ፕሮፋይል አሁን ሲመጡ ይሄንን ነው የሚያዩት። ማንኛውም ሰው ይሄንን ነገር they're not going to give you any kind of job። እኔ እዚህ ጋር you see all of these are very good and easy fields where I know ብዙዎቻችሁ already ትችሉታላችሁ። so ፊልዶቹን አይዲያ እንዲኖራችሁ like logo creation በጣም የሚገራርሙ ሎጎዎች አሁን ለምሳሌ የኢትዮ ቴክ JayP ሎጎ ራሱ ክሬት የተደረገው በኢትዮጵያ ነው። I really like my logo። ዌብሳይት ዲዛይን የምትችሉ አላችሁ፣ UX ዲዛይን የምትሰሩ አላችሁ፣ ላንዲንግ ፔጅ ዲዛይን የምትሰሩ ሰዎች አላችሁ፣ ሶሻል ሚዲያ ዲዛይን የምትሰሩ አላችሁ፣ ኢሜይል ዲዛይን። እነዚህ ሁሉ የስራ ዘርፎች
እናንተ ኤግዛምፕል አትሊስት አንድ ወይ ሁለት ኤግዛምፕል አይ ኖ ብዙዎቻችሁ ሶንግ ራይተር ወይም ሚውዚክ ፕሮዲዩሰሮች እንዳሉ እናውቃሉ ቢት የምትሰሩ ሰዎች ቢታችሁን ለምን አሸጡ ዲጄነት ፕሮፌሽናሊ የምትሰሩ ሰዎች እንዳላችሁ አውቃለሁ even if it's just as a hobby አንድ ሁለት ሚክስ ቴፕ ሰርታችሁ ወይም ሪሚክሲንግ ሰርታችሁ እዚህ ላይ አፕሎድ ብታደርጉት እንደ ፖርትፎሊዮ በጣም ጥሩ ገበያ ማግኘት የምትችሉበት ነው ምክንያቱም ባይ ዘ ዌይ የሚከፍሉት በእኛ አገር ስታንዳርድ አይደለም የሚከፍሉት በውጪ ስታንዳርድ ነው ሶ ለአንድ ስራ እኔ እውነቱን ለመናገር እዚህ ጋር ለጂንግል እዚህ ጋር ጂንግል ኢንትሮ ኦር ቮይስ ኦቨር እኔ $200 ቢከፍሉኝ በጣም አሪፍ ነው ማለት ያወራን ያለው $200 is more than ከ10,000 ብር በላይ ነው 10,000 ብር በላይ በአንድ ስራ ቁጭ ብላችሁ ማይክሮፎን ፊት ለፊት አንድ ስክሪፕት ስላነበባችሁ ያው that is assuming እንግሊዘኛ የምትችሉ ማትችሉም ደግሞ እዚህ ጋር በጣም ብዙ ሌላዎች አሉ እንደምታዩት እዚህ ጋር we have lifestyle ጋር በተያያዘ ፊትነስ የምትሰሩ ሰዎች አላችሁ ስፖርት የምትወዱ ከሆነ you can get involved እዚህ ጋር በምን አይነት ስራዎች እንዳሉ ማየት ትችላላችሁ let's go and check them some of them out so እንደዚህ አይነት ማለት ቦዲ ቢልደር የሆናችሁ ሰዎች you can give personal online train ማድረግ ትችላላችሁ so ስራ ኦንላይን የለም ለዚህ ነው ስካም እየተስፋፋ ያለው የሚለው ነገር I really don't accept አላረገም guys በትክክለኛ መንገድ even more money than the scams ማግኘት የምትችሉበት ሰውን ሳትጎዱ ሌላ ሰውን ህይወት ላይ መጥፎ ተጽዕኖ ሳታመጡ እነዚህ ሁላ ፊልዶች I don't have talent የምትሉ ሰዎችም ስላጋጠማችሁኝ ነው ከዚህ ውስጥ አንዱ እናንተ እንደ ሆቢ እንኳን የምትሰሩት ነገር አይጠፋም እና would የኢትዮ ቴክ JayP ቤተሰቦች Fiverr ይሄንን ይመስላል very easy you can create your account እንደዚህ ከዛ በኋላ like ሁላችሁም የፌስቡክ ተጠቃሚ ስለሆናችሁ like I'm not going to make a long video about how to set up your account photo እንደዚህ ነው አፕሎድ የምታደርጉት ታውቁታላችሁ እንደዚህ እንኳን አላኳችሁም so ወደሚቀጥለው ስንመጣ እዚህ ጋር ደግሞ we have this one freelancerም አሁን እንዳልኳችሁ ፔመንት የምትቀበሉት it's the same method sign up ብትሉት እዚህ ጋር with Facebook continue እንድታረጉ ይፈቅዳል ይሄንኛው Facebook login አርጋለሁ እንደ ስቱዲዮ yes አርጋለሁ ባይ ዘ ሎክስ አያችሁ $0 you are broke JayP ያለኝ so እዚህ ጋር need a singer songwriter እዚህ ጋር የሚመጡት ሪኩዌስቶች አሉ ያያችሁ ነው like እዚህ ጋር የሚመጡ ሪኩዌስቶች አሉ so UX or UI designer ካለ futuristic HUD gamification and graphic design audio production ምናምን መስራት የምትፈልጉ ሰዎች ካለ you can get this kind of money እዚህ ደግሞ ያው ትንሽ ቀነሰ ነው this is Australian company ለዛ ይመስለኛል $20 ነው referral እንትን የሚሉት by the way referral ብቻ ብትሰሩ I don't think that they pay you so እሷን እንደ አዲስ ስካም እንዳትፈጥሯትና እንዳትመጡ so this website also has a lot of projects Fiverr ግን በጣም ብዙ ኦርደር ታገኛላችሁ ከዚህ ድርጅት በላይ ዋጋም ደግሞ you will get paid more there so ብር አላገኝም ለዚህ ነው ኦንላይን ተከክለኛ ስራ ላይ የለም ለምትሉት እነዚህ ሁለት ድረገጾች like እዚህ ቪዲዮ የያንዳንዱን እንዘርዘር ብንል 40 ደቂቃ ላይ በቃን የሚችል ፊልድ ነው ያሳዩዋችሁ so ገብታችሁ አሁኑኑ Fiverr and freelancer.com ገብታችሁ ፕሮፋይላችሁን ክሬት አድርጉ any difficulty ካለ ታውቁታላችሁ እንደማንኛውም ጊዜ እዚሁ ካጠገባችሁ ነው ያለው እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ